ሰላም ጤና ይስጥልኝ ውድ የሜዳ ኒውስ ቤተሰቦች፣ እንዴት ዋላችሁ? ዛሬ የምናቀርብላችሁ ጉዳይ ቢኖር ስለ ዶክተር አብይ አጠፋፍና አመጣጥ ጉዳይ ይሆናል። ባጭሩ እንዳስሰዋለን። ከዛ በዘለለ ስለ አንዳንድ አክቲቪስቶች ስለ ዶክተሩ የተናገሩትን ነገሮች የምናያቸው ነገሮች ይኖራሉ። አክለንም አቶ ታዬ ደንዳ አረዶም የጠቀሱ ያሉትን ነገር ጠቅሰን እናልፋለን። ከሀገር ወጣ ስንል ደግሞ ቻይናን እናገኛታለን። ቻይና በታይዋን ጉዳይ ምንስ እያደረገች ነው? ምንስ ልታረግ እያሰበች ነው የምትለውን ነገሮች እናያለን በስፋት። የአፍሪካ ሀገር አቋም ምን ይመስል ይሆን? ከራሽያ ጋር፣ ከቻይና ጋር ወይስ ከአሜሪካ ጋር የሚሉትን ነገሮች በስፋት እንዳስሳለን። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። ከዚሁ ጋር በተያያዘ አቶ ጌታቸው ረዳ ያስተላለፉት መልእክት አለ። እሱንም የምንቃኘው ይሆናል። አብራችሁን ቆዩ። እንግዲህ በደርግ ጊዜ ከ1977 እስከ 80 ባለው 4 ዓመት ከአንድ ቢሊየን ያነሰ ወይም ከ800 እምብዛም ያልበለጠ ሚሊየን ችግኝ ለመትከል መንግስት አቅዶ ከነበረ አሁን ደግሞ በ4 ዓመት 25 ቢሊየን ችግኝ ካሳካን በ4 ዓመት ውስጥ ኢትዮጵያ ምን ማድረግ እንደምትችል ማንኛውም ቁጥር实施多区域多型号长导火力突击，导弹全部精准命中目标，检验了精确打击和区域拒止能力。整个实弹发射，指挥员下达口令，多枚炮弹扑向目标海域，精准命中目标。
实施多区域多型号长导火力突击，导弹全部精准命中目标，检验了精确打击和区域拒止能力。整个实弹发射，指挥员下达口令，多枚炮弹扑向目标海域，精准命中目标。እንዴ አይነት ነገር ይፈጽማል በየ አላምንም ነው የሚሉት ሰው ይሄ በተቋም ካል ሆነ ያመራር ድክመት ነው ወይስ ሌላ ማናቀው ነገር አለ? አጥታይ የአመራር ድክመት መሆኑማ ግልጽ ነው። የኔ እምነት እሱ ነው። አመራሩ ያው ክልሉ የኢትዮጵያ እምብርት እንደመሆኑ በጣም በርካታ ብዝህነቶች በክልሉ ውስጥ እንደመገኘታቸው ውስጥም የውጭም አካል በዚህ ክልል ላይ አነጣጥሮ ግጭት እንዲሰፋ መስራቱ አይቀርም። ይህንን እውነታ በመረዳት በቂ ዝግጅት ማድረግ፣ ክትትል ማድረግ፣ መረጃ መሰብሰብ፣ አስተማሪ እርምጃ መውሰድ ያስፈልጋል። ነገር ግን ኃላፊነት የተሰጠው አካል ያው እኔ በነበርኩበት የማያውቃቸው ነገሮች አሉ። የነበሩ እንቅስቃሴዎች ያንን የሚመጥኑ አልነበሩ። ለምሳሌ አንድ ጊዜ ችግር የሆነ አካባቢ ሲፈጠር የሚወሰደው መፍትሄ ተመሳሳይ አይነት ነው፣ የተለመደው አይነት ነው። በተለየ መንገድ ታይቶ የተለየ ውጤት ለማምጣት የሚደረግ እንቅስቃሴ በጣም አናሳ ነው በኔ ያረዳድ ማለት ነው። ሁለተኛው ጉዳይ እንዳልኩ ለብነት በስርዓት ውስጥ ከገነገነ ወንጀሎችን በዜጎች ላይ ሊፈጽም የሚፈልግ አይደለም ኢትዮጵያ መልክ ያለው ከየትኛውም ሀገር መጥቶ ገንዘብ ከፍሎ ያንን ሰርቶ መሄድ ይችላል። በተለይ ይሄ በአማራ ላይ አነጣጥሮ የሚሰራው ማን ነው ያንን የሚሰራው ማጥራት ማጥናት ይፈልጋል። ያው በግርድፉ እንዳይባል ማለት ነው። የሚያስፈራሩ ደግሞ አካላት አሉ፣ የሚያፍኑም አሉ። እሱ ነይታል ያው ሁሉ ማይቷል እና አትናገር ወየውልህ የሚሉ ሰዎች አሉ። ይሄ በሌብነት ውስጥ የተዘፈቁ የህዝብ ትክል ከየት ወዴት እንደመጣ የማይገባቸው ያው ለማስፈራራት በቀላሉ የሚችሉ የሚመስላቸው አሉ የሚሞክሩ። እነዚህ እገሌ ናቸው የሚባል ነገር አሁን አያስፈልግም፣ ግን እንደሱ አይነት አለ። ፈላጭ ቆራጭ መሆን የሚፈልጉ አንዳንዴም ግንባራችሁን እንላለን የሚሉም አሉ። ያው በስም መጥቀስ አያስፈልግም። ያው ግንባር ሰተን ነው የመጣ ነው እኛ የሰው እግር አጥበን አይደለም። ግን አሉ ማለት ነው። ሰው ለነዚህ አይነት ሰዎች አቋማችን የት ድረስ እንደሆነ እንዲያውቁት በፓርቲው ላይ በመንግስት ላይ በህዝብ ላይ ባለው በፌዴሬሽን ምክር ቤት በተሰጠው ስልጣንና ኃላፊነት መሰረት ሊፈታ የሚችልባቸውን አንቀጾች ለይተን ውሳኔ እንዲሰጠው አቅርበናል። ወያኔ በጥላቻ ላይ የተመሰረተ ጥላቻ ያሰበደው ወንጀለኛ ጨፍጫፊ ድርጅት ቢሆን ተስፋ የምናረገው የትግራይ ህዝብ ወንድማችን ህዝብ ነው። ሌላ ድርጅት ይሄ ጠፍቶ ቢመጣ የአማራ ህዝብና የትግራይ ህዝብ አብሮ በሰላም ይኖራል። ደግሞም ልንለያይ አንችልም፣ ጎረቤት እኮ ነው። በፍጹም ልንለያይ አንችልም። ስለሆነም የአማራ ህዝብ ጥያቄዎች በርካታ ናቸው። የአማራ ህዝብ ጥያቄ የሚፈታውም ወደፊት በትግል ነው። በትግል ሲባል ውይይት ትግል ነው፣ ድርድር ትግል ነው፣ ጥያቄውን ማሳየት ትግል ነው። ከዚህ አንጻር መታየት አለበት። አይፈልጉም ወይ? አንዳንዶቹ እንደሚሉት በጣም ከተጫነው
አገር ትፈርሳለች ብለው ይሰጓሉ። ለምን እንደዛ እንደሚሰጉ አይገባኝም። ወረዲ አገር ማፍረስራው በአብዛኛው ያጠናቀቁት ስለሆነ ሰውጨነቅ ያለባቸው አገር ማዳን የሚያስችል አማራጭ ምንድነው የሚለው ነው። ጨነቅ ያለባቸው የምር አገር ማዳን ፍላጎት ካለ ግን የአዲስ አበባዎቹ ሰዎች ምንድነው የሚያደርጉት? አራት ወር በእንደዚህ አይነት ተቀባይነት በሌለው ተግባር ላይ በደም ተሰማርተው ቆዩ። በኋላ አራተኛ ወር ላይ የነዚህ ሰዎች ለሐልቋል ብለው በሚያስቡበት ሰዓት አንዲት መልካም መስል ነገር ጣል ያረጋሉ። ልክ ባለፈው እንደሰማነው ያለ ቀድሞ ሁኔታ እንደደራደራለን የሚል ነገር ተፍታቶ ሲታይ ምን እንደሆነ ትርጉም አይታወቅም። ግን በዛን ሰዓት ብዙ ጊዜ መልካም ዜና ናፍቋቸው ለነበሩ የምዕራብ ዲፕሎማቶች ሰውልካም ዲቨሎፕመንት በጣም የሚያስደስት ዜና ነው። ወዲያውኑ ከሱ ጋር ተያይዞ ፈቃድ ተሰጥቷቸዋል መቀለ እንድትሄዱ ይባል። እንዴ እነዚህ ሰዎች ለሰላም ያላቸው ኮሚትመንት አለማድነቅ አይቻልም ብሎ አድናቆት ኢሚዲየት ነው የሚጀምረው። ሰው የአራት ወሩ የሁሉ ሰብአዊ መብት ጥሰት፣ የአራት ወሩ መንገላታት፣ የአራት ወሩ እርዳታ እንዳይደርስ ማደናቀፍ ወዘተ በሙሉ ይሰረዝና በዛች ቀን አሁን እኚህ የየመድረኩ ለሚዲያ ኮንሳምፕሽን የሚሆን ለዲፕሎማቲክ ኮንሳምፕሽን የሚሆን ለየመድረኩ የሚሆኑ ዜናዎች እየፈበረኩ በሚሉበት ሁኔታ ብዙ የሰዎች ግንዛቤ ላይ በተለይ የእኛ የኮሚኒኬሽን ውሱንነትም አለ፣ የአቅም ውሱንነት አለ፣ የአክሰስ ውሱንነት አለ፣ የትራዲሽንም ውሱንነት አለ። ያው የሰራሁት ሰርችዋለሁ የግድ ልዘምርበት አይገባም የሚል ሪላክታንስ ሊኖር ይችላል። ሶ ይህን ግምት ውስጥ ማስገባት በዛ ሰዓት እንደ ዜና ነው የሚቆጠር። ለምሳሌ ሰባት ሰዎች ለድርድር ሬዲ አድርገናል፣ ስም ዝርዝር የት ለሚደረገው ድርድር በምን ጉዳይ ላይ ማለት ቲም መኖሩ ጥሩ ነው። ቲም እኛም አለን፣ የተሟላ ነው ወይ በሂደት መስፋት ያለበት መጨመር ያለበት ሊኖረው ይችላል። ግን ኦል ኦፍ ሰደን ጉዳዩን በደንብ የሚያውቁ ሰዎች ሳይቀር ከኢንተርናሽናል ኮሚኒቲው እንዴ እነሱ ዴሌጌሽን አላቸው እናንተ ልዑክ አላዘጋጃችሁም ይላል። እነኚህ ለዜና የሚሆኑ ነገሮች ብዙ የፈጠሩት መደናገር አለ። የጦርነት ዝግጅት ጨርሰዋል፣ ሊዋጉ ነው የሚያስቡት። ለመዋጋት የሚያስበው ኃይል ማን እንደሆነ እናውቃለን። እድል ከገጠመው መዋጋት የሚፈልገው ማን እንደሆነ እናውቃለን። ማንበርከክ የሚፈልገው ማን እንደሆነ እናውቃለን። እኛ ስትራቴጂካሊ ሰላም ምርጫችን ነው ስንል መዋጋትን አንመርጥም ነው እያልን ያለ ነው እንጂ አንዋጋም ማለት አይደለም። አልቲሜትሊ በእኛ ምርጫ ላይ ስለማይመሰረት መዋጋት ግን የምንዋጋ ከሆነ እናሸንፋለን። ምንም እዚህ ላይ ብጅታ መኖር የለበትም። ሶ ወደዛ መሄድ የሚያስቸኩልን ነገር አለ ብለን አናምንም። ለሰላም ያለንን ኮሚትመንት ግን ለዛ ጉዳይ ለተባለው ጉዳይ መልስ ባለመስጠት ምክንያት ጥያቄ ውስጥ ይገባል። ያለ ቅድመ ሁኔታ ብለዋልና ምን ትላላችሁ ይላል። ምን ማለት ነው ያለ ቅድመ ሁኔታ? ለምሳሌ የእርዳታ እህል የማቅረብና ያለማቅረብ ጉዳይ ለምን ቅድመ ሁኔታ ይሆናል? ኖሮ ነው ቅድመ ሁኔታ ሊሆን አይችልም። የእርዳታ እህል ማቅረብ ጉዳይ የእርዳታ እህልን ተጠቅመህ ህዝብን ለማንበርከክ ሞከር ክራይም ነው። ክራይም አገንስት ሁማኒቲ ነው። በዓለም አቀፍ ደረጃ የሚያስጠይቅ ወንጀል ነው። ሰዎች ይህን አድርጉላቸው እህል እንዲለቁላችሁ ብሎ የሚል የአሜሪካ ዲፕሎማት ወይ የአውሮፓ ዲፕሎማት ወንጀል እየፈጸመ እንደሆነ እንኳ ለአፍታ የሚያስታውስ አይመስለኝም። ወንጀል ነው እየተፈጸመ ያለው። ሰው ይህ ሁሉ ወንጀል የፈጸሙ ሰዎች አንድ ቀን መጥተው ትርጉም የማይታወቅ ያለ ቅድመ ሁኔታ ልንደራደር ዝግጅ ነው ሲሉ እንደ ትልቅ ነገር ይጨበጨብና እጃችሁ ከምን እንባላል ምንድን ነው እናንተ ሲያሰባችሁት ይባል። ሀሎ ነው ምን እንደሆነ ለማታውቀው ነገር መልስ አትሰጥም። ለቫኪዩም መልስ አይሰጥም። ሰው እነዚህ ሰዎች የእኛን መስማት ይፈልጋሉ። ሰው ይሄ መድረክ ከአሁን በፊት ተከልክለው ነበረ። በሌላ ጊዜ በሌላ ባለችን ውሱን የኮሚኒኬሽን የቴክኖሎጂ አቅም የምናገኘው እናገኛለን፣ የምናሳምነው እናሳምናለን። ማሳመን ባንችል እንዲጠራጠሩ እናደርጋለን። የመንግስትን አቋም እንዲጠራጠሩ ማድረግ ከቻለም ትልቅ ነገር ነው። ስለዚህ መሀል ይሄ ዴሌጌሽን መጣ። በርከት ያለ ሰው ነው የሚመጣው። ትንሽ ቆይተውም ያው ሌላ ፕሮግራም ያዘዋል። ስለዚህ ጉዳይ ላይ አጋጣሚ እንጠቀምበታለን። አንደኛ በሰላምና በድርድር ጉዳዮች ላይ ያለውን ልዩነት ማስረዳት ጥሩ ነው። የአዲስ አበባ ስርዓት የሰላም ፍላጎት ነው ያለው ወይስ የድርድር ፍላጎት ነው ያለው? የሰላም ፍላጎት ካለ መደረግ ያለበትን ነገር በሙሉ ነው የምታደርገው።
ለሰላም ሰላም እንዲመጣ አገር እንዲረጋጋ ብለ መክፈል ያለብን ዋጋ ተከፍላለኛ መክፈል ያለብን ዋጋ ለመክፈል ዝግጁ እንደሆነ ሁሉ ያዲስ አስተዳደር ለድርድር የተለየ ፍቅር አለው አሁን ድርድር ራሱን ችሎ ረጅም ጊዜ የሚወስድ ነው ኮንሲመንት አይጠይቅ ሰባት ሰዎች መድብ ያለው ትላለ አንድ ወር ይገዛልሃል ሰባት ሰዎች የት ቦታ እንደሚሄዱ እስክናጣራ ሌላ አንድ ወር ይወስድልሃል ይወስባል ይልክ መጨረሻ ያስገባለው የምትለው ታምር ይፈጥራል የምትለው ጥይት ደርሷል ብለህ በምትልበት ሰዓት ወይ ለብለብ ያስጠለካቸው ወታደሮች ካላሽን ማኔጅ ማድረግ ይችላል ብለህ ባሰብክበት ሰዓት የሆነ ነገር ታረጋል አሳምሽኑ እንደዛ ግን ደግሞ በተደጋጋሚ ያለን እንደመጣ ነው አንድ አንድ ነጮችም እንደሚሉት ነው የምር ድርድር ብቻ ሳይሆን ሰላምም ይፈልጋል ይልሻል አይ አይመስለኝም ጫንቃይ ነገረኝ እንደነን ስለማንችል አሳዩን ነው ምለው ለሰላም ያለን ፍላጎት ማሳዩን ነው ሶ ከዚህ አጀንዳ አንጻር ነው እነዚህ ሰዎች የመጡት እኔ ያዝም ብሎ ሌላ ጉዳይ ሊያዩም ቢመጡም ትክክለው የሚሆነው ሌላ መቀበል አለብን የህዝባችንን ችግር ፈረስታን መስማት የሚችልበት ሁኔታ ከተፈጠረም እንደማለት ሶ የሰጧቸው ሰዓት 5 ሰዓት አካባቢ ነው የነበረው ከመጡበት 5 ሰዓት ውስጥ 4 ሰዓት 50 የሚሆነው ተጠቅመንበት ሶ ነሶች የመጡት እኛን ለመስማት ነው እንደዚህ እንደዚህ ይባላል መንግስ ለሰላም ረእጁን በረጅሙ ዘርግቶ ያለ እናንተ ግን ወይ እጁን ነከሳችሁት ወይ አይነ ነገር ይኖራችሁ ይችላል እሱን ለመረዳት ነው የመጡት ስለዚህ አጋጣሚ እኛ ለሰላም ያለን ኮሚትመንት መቼም የማይናወጽ እንደሆነ ገልጸንላችሁ ለሰላም ያለን ኮሚትመንት የማይናወጽ ነው ስንል ግን ቢያንስ በአምስት ጉዳዮች ላይ አሁን ሰፊ ያሳሉ ወጣርገና አንድ የሂማኒቴሪያን አክሰስ ኢሹ የሰውአዊ እርዳታ ያለምንም እንቅፋት ያለምንም መደናቀብ እርዳታ መድረስ አለበት የሚለው ሐሳብ ስርዓት መዘርጋትን ይገድላል በአንድ ሰው የፍላጎት ላይ በአንድ ግሩፕ ፍላጎት ላይ በአንድ ክልል ፍላጎት ላይ የሚመሰረት ሊሆን አይችልም መቶ መኪና ይልካል ዛሬ ነገ ዜሮ መኪና ዛሬ 1000 መኪና ይልካል ነገ ነዳጅ ከልክሎ መኪኖቹ መንገድ ላይ እንዲቆሙ ያደርጋል እንደዚህ አይነቱ አሰራር አንፌተርድ የሚባለው ይሄ ያለምንም እንቅፋት የምግብ እርዳታ እንዲደርስ ማድረግ ግዴታን ይጻረራል ሶኛ ምነት ፊውል መከልከል ኬላ በማብዛት ፈቃድ በመከልከል ክሊራንስ ባለመስጠት የመጣ ህልም ጭምር መدرس ለሚገባው ሰው እንዳይدرس በማድረግ የህዝባችንን ችግር የማባባስ ዘመቻ ተጠናክሮ ቀጥሏል የሚሉነታል ከዛ